የተወደዳችሁ እንዴት አደራችሁ? እሺ ከቤቱ ሚል ፕሮግራም ነበር እንድሮ ተዝካናችሁ። እንግዲህ ዛሬ ከቤት ተመልሻለሁ። የመጣሁት ጥያቄያችሁን ለመመለስ ነው። በጣም ብዙ ጻናት መንገሌ ሲያገኙ እሸቱ ሚስተር ለምንድን ነው ከጀርባው ብቻ ያሳየህን ይያሉ እየጠየቁኝ ነው። ሚስተርና ምንድን ነው ጀርባው ብቻ የምታሳየው? ውድ ጻናት እንዲሁም ትልልቅ ሰዎችም ይሄን ቪዲዮ መታየው ካላችሁ ባለቤቴን ከጀርባው ያሳየዋችሁ ያው እሷ ፈቃደኛ ሳትሆን ፊቷን ማሳየት ሰላል ነበርብኝ ነው። አሁን ግን አሳያችኋለሁ። ውድ ባለቤቴ ይሄንንም ማረግበት ምክንያት በዩቲዩብ በፌስቡክ የሸቱ ባለቤትናት እየተባለ በጣም ብዙ ሴቶች ፎቶአቸው እየተለቀቀ ነው ዩቲዩብ ላይ ካያችሁ ይላችሁ። አሁን ለምሳሌ ይሄን ቪዲዮ አይታችሁት ከሆነ በጣም ብዙ ሰው እሸቱ አገባ ሚስቱ ታወቀች ይያለ እየሰራ ነው። ፎቶሾፕ በጣም የሚያስቅ ፎቶሾፕ እየተሰራ ነው። ለከነዚህ አሁን አንገቴን ከፎቶ ላይ ወስደው ሌላ ፎቶ ላይ እየገጠሙት ነው። ሌላው በጣም ደግሞ በተደጋጋሚ እቺ ሴት የደምስት እንደሆነች እየተወራ ነውና ቪዲዮም እየታየ ነው። ቪዲዮ ሳጎር ሰዓት ወድሻለሁ ስላት ቪዲዮ እየታየ ነው። ሜላት ተጣቀጣላችሁ በዶንኪ ቲዩብ የበጓራጉት ፕሮግራም መጣ በጣም ብዙ ድጋፍ ያደረገች ወጣት ነች። እሷንም ሊያገባ ነው እየተባለ ቪዲዮ ተሰርቷልና አሁን እንዲህ አይነት ፎቶሾፕ ሲሰራ ምንድነው የኔ ስጋት? ሴቶቹ ላይ ማህበራዊ ህይወታቸው ላይ ጫና እንዳይፈጥርባቸው ነው። ከ65 በላይ ቪዲዮዎች ናቸው የመጡልኝ ስክሪን ሆም ፔጅ ላይ። በጣም ብዙ ሰዎች የኔን ማግባት ከተለያየ ሴት ጋር ያደረጉ ቪዲዮ ሰርተዋል እና ያው እኔ ደግሞ የግል ህይወቴ በተለይ በባለቤቴ በኩል ያለውን ነገር እስካሁን ድረስ ይፋ አላወጣሁም። እንደምታውቁት 3 አመት ሙሉ የኔ ፍቅረኛ ማን እንደሆነች ማንም አያውቅም። ትክክለኛውን ነገር ለመናገር ከባለቤቴ ጋር አስፈቅጄ ዛሬ ማን እንደሆነች ባለቤቴ አስተዋውቃችኋለሁ፣ ፎቶዋን አሳያችኋለሁ። ስለሷ አስገራሚ የምላቸውን ሞድላትን ባህሪያቶቿን ደግሞ አጫውታችኋለሁ። እንደምታውቁት ነው ከባለቤቴ ጋር ከ3 አመት በላይ በፍቅር ጓደኝነት ቆይተናል። በተደጋጋሚ አሁን የእሸቱ ባለቤት ነች ተብሎ ፎቶና ቪዲዮ እየተለቀቀ ያለችው ወጣት ማን ነች? ይህን ቪዲዮ መቼም አይታችሁታል ብዬ አስባለሁ። ፍቅር ተባራለች እዚህ ቪዲዮ ላይ ልክ እንደ ባልና ሚስት ሆነን ነው እኔና ፍቅር አክት ያደረግነው እና ባልና ሚስት ሆነን ግን የማይስማሙ ባልና ሚስቶች ሆነን እዚህ ድራማ ላይ ወድሻለሁ አፍቅርሻለሁ ስለምላት ወድሻለሁ ለድራማው ሰዎች ያንን ቪዲዮ ነው ቆርጠው የሸቱ ሚስት ተገኘች አሉትና ፍቅር ተባራለች። ፍቅር አለቡ የዶንኪ ቲዩብ የድንቅ ልጆች ፕሮግራም ዋና አዘጋጅ ነች። ብዙ ጊዜ ህጻናት በጣም ይወዷታል። ሾው ላይ ስሟን እየጠሩ ያመሰግኗታል። እንደምታውቁት በጣም ነው የምወዳት። ስነ ምግባሯ የሚያስቀና፣ ትህትናዋ የሚያስደንቅ እና ሁልጊዜ አዲስ ነገር ለመማር ክፍት የሆነች ዝግጁ የሆነች እና ደግሞ ለስራዋ እጅግ በጣም ቁርጠኝነት ያላት ልጅ ነች። ድንቅ ልጆች ፕሮግራም እንደዚህ ስኬታማ እንዲሆን ከጀርባ ሆና እጅግ በጣም ዋጋ የምትከፍል የዶንኪ ቲዩብ የጀርባ አጥንት የሆነች ከማልደራደርባቸው ሰዎች አንዷ ነች። ፍቅርዬ በጣም አመሰግናለሁ በዶንኪ ቲዩብ ውስጥ ለምታደርጊው መልካም ነገር። እድሜና ጤና ይስጥሽ እግዚአብሔር። ስለዚህ ፍቅር የተዳራ አጋሪ ሳትሆን የስራ አጋሪ ነች። ትክክለኛዋ የኔ ባለቤቴ ስሟ ሜላት ነው። ባለ ፎቶዋን ማሳያችኋልና አንዱ በጣም የምትወደው ነገር ሜላት ፎቶ ማንሳት ነው። ይሄ ፎቶ የተነሳው ሰቆጣ ሄደን ነው። እዛ ላሉት የገጠር እናቶች ፎቶ አነሳቻቸውና ፎቶ ያነሳቻቸውን እዩ ብላ ስልኩን ሰጠቻቸው። ፎቶአቸውን እያዩ ሲገረሙ ደግሞ በሌላ ስልክ ለካ ፎቶ ያነሳቻቸው። ሁለተኛው ስለሚስቴ በጣም መደሰትበት ነገር ሌላው ጥልቅ ፍቅር ያላት ለእንስሳት ነው። እንስሳት በጣም ነው የምትወደው። በጣም በተለይ ድመት ልነግራችሁ አልችልም። ውሻ በጣም ነው የምትወደው። እርግብ ራሱ እኔ እንጃ ውሾች እያንዳንዱ የሚያወጡትን ድምፅና የሚያረጉትን አክሽን እያየች ትተረጉመዋለች። እኔ የውሻ ቋንቋ የምትችል እስኪመስለኝ ድረስ ማለት ነው። እያንዳንዱ የሚያወጡትን ድምፅ ሰምታ ለምሳሌ በተለይ ቡችላ በተለያየ ጊዜ ታሳድጋለች እና ድምፅ ሰምታ ከርቀት ድምፅ ሰምታ እንትን ብሏል ገመዱ ወይ አንቆት ነው ክፍል ተዘግቶበት ነው እርቦት ነው አሞት ነው ምናምን ብላ ተርጉማ ስትሄድ በትክክልም ደግሞ እሷ እንዳለች ሆኖ ነው የምናገኘው። መንገድ ላይ ሳይታ አታልፍም። ሰፈር ውስጥ ወደ ቢሮ ስትሄድ የሚሸኟት ውሾች አሏት እና በስነ ስርዓት
ኢቭን ከሷ ጋር ሰው ሲቆም ይደብራቸዋል ሹቹ ማለት ነው ይገላምጡ ምንድነው ዞር በል ምናምን ለካ ስታልፍ ስታገድም ሱቅ ላይ የቆመች ወተትና ዳቦ እየገዛች ትሰጣለች ቢሮ ድረስ ገብቶ ስብሰባኛ ስንሰበሰብ ቁጭ ይላል እዛ ዳር ላይ እሷ ሊሸኝ መጥቶ ማለት ነው እንስሳት በጣም ለምትወደው የእንስሳት ልዩ ፍቅር አላትና ወደፊት እንደው የተጣሉ እግራቸውን ታመው ምናምን የተጣሉ እንስሳትን ሰብስባ እንደ ማቆያ ሼልተር ነገር ከፍታ መንከባከብ ልትፈልጋለችና ሁለተኛው በጣም የሚያስገርመው ፓሽኗ ይሄ ነው ሶስተኛው ከቴክኖሎጂ ጋር ያላት ግንኙነት ነው የኮሜዲያን እሸቱ መለሰ የፌስቡክ ፔጅ አሁን 1 ሚሊዮን 50 ሺህ በላይ ፎሎወሮች አሉት ፎሎወር ቢም በነገራችን ላይ ኮሜዲያን እሸቱ የሚል ኦፊሻል ፔጅ አለኝ የፌስቡክ እዛ ላይ ፔጁን ከዜሮ ጀምሮ እስከ 1 ሚሊዮን 50 ሺህ ፎሎወር ድረስ በአንድ አመት ውስጥ ያደረሰችው እሷ ነች ከዜሮ ጀምራ ማለት ነው ይሄ በጣም ትልቁ ችሎታዋ ነው አራተኛው አንድ ነገር በሲሪየስ ከያዘች ማጥለቅ ሰው ነች በጣም የሚገርመው ባህሪዋ ፎቶዋን አላችሁ ኦኬ አንዛዛውት እሺ ቆቅታችሁ አለ ከለማየት በቃ ፎቶዋን ያሳያችሁ እናውራሽ በጣም ወዳት አለበት ይሄ እሱ በጣም የምወደው ወንድሜ አብሮ አደገ ሄኖክ ነው ሄኖክ አፎርቅ በህይወቴ ውስጥ ትልቅ ቦታ ያለው ሰው ነው ከዛ ሲቀጥል ያው እንግዲህ ዛሬ የምናወራው ስለሜላት ነው እዚህ ፎቶ ላይ የምታዩት ያው እኔና እሷ ህፃኑንና እንስሳ እንደምትወድ ነግሬያችኋለሁ ለእንስሳ ያላት ፍቅር በጣም ልዩ ነው እዚህ ጋር እንደምታዩት ሃይኪንግ ተብሎ ወጥተው ነበርና ውሻ አግኝታ የሃይኪንግ ላይ ከመጡ ሰዎች መካከል ያንዱን ውሻ ልክ እንዳንክስቷ ልጅ እቅፍ አድርጋ እየመጨመጨችው እየሳመችው ነው እስቲ አንድ ቪዲዮ ልጋብዛችሁ እኔ ነኝ የቀረስኳት ተሽከርከሪ እስኪ ይሄ በሰቆጣ በብፁዕ አባታችን አቡነ በርናባስ ጥሪ ሰቆጣ የተፈናቀሉትን ለመርዳት ገንዘብ ለማሰባሰብ ሄደን በነበረበት ወቅት እዛ ግቢ ውስጥ ያነሳኋት ቪዲዮ ነው ይሄ ፎቶ ደግሞ ሜሊ በጣም የምትወደው የኛ ሲኒማቶግራፈር አለ ብሩክ ይባላል ብሩኬ ነው ይሄን ፎቶ ያነሳት ያው ዶንት ዩ ሲንጋቡሎ እንግዲህ ሜላትና ፍቅር ይሄን ይመስላሉ አንዷ ፍቅር ነች አንዷ ፍቅረኛ ነች ይሄ ገጠር ነው ገጠር አለልቱ ኢትዮጵያንን ሚሊዮን ሾልን ሰራይድን ግዚ አለልቱ ላይ ተነሳች ፎቶ ነው ይሄ ገጠር ሌላ ሜሊ ያስከራሚ ባህሪዋ እንደው መሰላችሁ ዝምተኛ ነች ሜሊ በጣም ዝምተኛ ነች በተለይ አዲስ ሰው ማታውቀው ሰው ሲመጣ ጸጥ ብላ ማዳመጥ ነው በጣም የጨዋ ባህሪ ነው ይሄ ባህሪ ማለት አይታ የዛን ሰው ባህሪ አጥንታ ገምግማ ከተቀራረበችው ካወቀችው በኋላ በደንብ ነው የምትጫወተው መጀመሪያ ግን በቃ ስነ ስርዓቷን ይዛዝም ብላ እሷን የሚመለከታት በደንብ ማውራት የምትፈልግበት ጉዳይ ካልሆነ እንደው አወራው ለማለት ያንስ ብላ ትልቅ ትልቅ አትልም ወሬ ሰው ሲያወራ ዝምተኛ ነች እና ትዕግስተኛ ነች ደግሞ ሌላው ባህሪዋ ቻይ ነች ስራ ላይ በጣም ባህሪዬ ስትሪክት ነኝ ስራ በአግባቡና በሰዓቱ ካልተሰራልኝ ይሄ ዘመዴ ነው ይሄ ጓደኛዬ ነው ይሄ ሰራተኛዬ ነው ይሄ ህይወቴ ውስጥ ያለ ሰው ነው የሌለ ሰው ነው ብዬ አለኝ በቃ ስራ እንዲሊቨር አድርጉልኝ ነው ጭቅጭቅ አልፈልግም ነገሮችን በጣም በሲሪየስ ነው አንድ ለማድረገውና ሰዓት አሳልፌ ዝንፍ አድርጌ ጊዜ ስለማልሰጥ ባልኩ ሰዓት ይድረስልኝ የሚለውን ባህሪን በጣም በትዕግስት ቶለሬት አድርጋ እንግዲህ ያው ሁለት አመት ሆኗል አብረን እየሰራን ውጤታማ ሆናለች ስኬታማ ሆናለች ዶንቲቲ ውስጥ 3 ጊዜ ነው እድገት ያገኘችው እንደማንኛውም ሰራተኛ በትዕግስት ስራዋን እየሰራች ውጤታማ ታለች ይሄ ፎቶ ባህር ዳር ከዳንግላ ስንመለስ ውዴ ቡና የሚባል ቤት አለ በጣም ወደው ቤት ነው እዛ ቤት ነው ብዙ ጊዜ ቁርስ የምንበላውና እዛ ሄደን ቁርስ ልንበላ ደክሞናል በጣም ደክሞናል ለሊት አልተኛ ነው እኔ ምራቴ እዚህ ጋር ሸልቦኝ ነበር እሷም አረፍ ብላ ነው ያው ይሄ ፎቶ ደግሞ ሜሊ ፎቶ ማንሳት ትወዳለች ብያቸው የለ ስለዚህ ካሜራ ስለምትወድ እስቲ ካሜራ አንስጠኝ ብላ ከብሩኬ ተቀብላ
ካሜራ አስተሞክር የሚያሳይ ነው አና ፍቅር ሚስተናት ይያሉ በጣም ብዙዎች ፖስት አድርገዋል ፍቅር እቺ ነች ፍቅረኛ ደግሞ እቺ ነች ይሄ ፎቶአችን ደግሞ ብታዩት ዳንግላ ነው ዳንግላ ቅድስት ወለተ ጴጥሮስ ገዳም በመመናን ድጋፍ መመናን ገንዘብ አዋጥተው ትራክተር ገዝተው ነበርና ያን ትራክተር ለማድረስ ሄደን ያደረሰን ቀን ማታ የአውይ ማህበረሰብ ጃኖና ጭራ እኔ ጃኖና ጭራ ተሸልሚያለሁ እሷ ጃኖ ተሸልማ አብረን በማታ የተነሳነው ፎቶ ነው በጣም ትልቅ ሜሞሪ ያለው ፎቶ ነው ይሄ ፎቶ ከኪያ ገመቹ ጋር ነው ኪያ በጣም ዶንኪቲው ውስጥ ዶንኪቲው ካረጉ ወጣቶች አንዱ ነው በጣም ጎበዝ ታዛዥ ቅን ትግስተኛ እምነት ያለው ዶንኪቲው እንደዚህ እንደሚያደርግ እዚህ ላይ እንደሚደርስ ከመጀመሪያ ከመጣበከ ጀምሮ በልቡ እምነት የነበረው እና ደግሞ በጣም ቀና መንፈስ ያለው ለስራ በማንኛውም ሰዓት ለምን ከሌሊቱ 6 ሰዓት ያውልም ከተፈለገ ፈገግ ብሎ ያስደሰተ ቢመጣ ደስ ይላችሁ ምታዙት የሚያርክ ሰው ነውና ወደ ባህር ዳር ለቀረጻ ስለሄድ ነው በኢትዮጵያ አየር መንገድ በንጉሳችን በአንበሳችን በክብራችን በግርማ ሞገሳችን በኢትዮጵያ አየር መንገድ ወደ ባህር ዳር ስንሄድ ንጉስ ያልኩት የኢትዮጵያ አየር መንገድ በመክንያት ነው የአፍሪካ አየር መንገዶች ንጉስ ነው የኢትዮጵያ አየር መንገድ አፍሪካ ላይ ተሳሰረ ድንቅ ስራ እየሰራ ያለ ምርጥ ተቋም ነው ምክንያቱ በጣም ከብዙ ፈረንጆች እየታዘብኩ ነው የኢትዮጵያ አየር መንገድን ትልቅነት ምክንያቱ በጃዝ ተርቆ ነው እኛ እኔ ብዙም ስለማልተከመም ብዙ በረራም ስለሌለኝ አላውቀውም ባሉኝ ጥቂት በረራዎች ግን የታዘብኩት ነገር ነጮቹ እንዴት እንደሚያከብሩትና እንዴት እንደሚመርጡት ነው የኢትዮጵያ አየር መንገድን በዚህ አጋጣሚ በእያንዳንዱ ጉዟችን በፍቅር ነው የሚቀበለው ከፍለንም ቢሆንም እንጓዘው በፍቅር ተቀብሎ ስለሚያስተናግደን እናመሰግነዋለንና አሽዋ ቴክኖሎጂ ያዘጋጀው ውድድር ነበር ሸዋንጌም በተገኘበት ነው ሸዋንግዛው የዶንኪ ኪዩብ እዚህ መድረስ የኮሜዲያን ሸንቱ እዚህ መድረስ ከእግዚአብሔር በታች እግዚአብሔር የላከው የእግዚአብሔር ክንድ ነው ለኔ ሸዋንግዛው ባይኖር ኖሮ ከጀርባዬ እዚህ ጋር ለመድረስ ወይ 10 አመት ፈጅብኛል ወይ ላልደርስም እችላለሁ ብዬ አስባለሁ እግዚአብሔር መንገድ አድርጎ የሰጠኝ መንገዴ ሸዋንግዛው በግል ህይወቴ በስራዬ የምተማመንበት እግዚአብሔር የሰጠኝ ድንቅ ወንድሜ ነው ይሄ ፎቶ ያው ጋሽና ወይዘሮ መስለን ሰቆጣ የተፈናቀሉትን ሰዎች ስንጎበኝ የሚያሳይ ፎቶ ነው ከዚህ በኋላ ማሳያችሁ ፎቶዎች የኔና የሷ በጋራ የተነሳናቸው ያሳለፍናቸው ጊዜ የሚያስታውሱ ምርጥ ፎቶዎች ናቸው ይሄም ፎቶ በጣም ትውስታ ያለው ፎቶ ነው በ2012 ይመስለኛል የአድዋ ድል በዓል ለማክበር ፒያሳ ሄደን ነው ሸዋንግዛው ኢብራሂም ዳግም እኔና ሜላትነን በዚህ ጊዜ አልታድ ሚካኤል አካባቢ አንድ ባላንድ መኝታ ቤት ውስጥ ተከራይተን እዛው ነበር የዶንኪ ቲዩብ ስራ ሙሉ የሚሰራው ይሄ ፎቶ ደግሞ እኔና ሜሊ ማሪዮት አዲስ ሆቴል ሆነን ምሳስን በላ የተነሳነው ማስታወሻ ነው ይሄ ፎቶ በጣም ታሪካዊ ፎቶ ነው እቺን ጋቢ ለብሼ ተራራ ላይ ቁጭ ብዬ የሰራኋትን አነቃቂ ንግግር ታስታውሳላችሁ ግሸን ማርያም ነው እዛ ተራራ ላይ የተነሳነው ፎቶ ነው ትልቅ ትውስታ ነው ግሸን ማርያም ያለን ይሄን ፎቶ የተነሳነው በአንድነት ፓርክ ግቢ ውስጥ ነው ምንድነው እዚህ ፎቶ ታሪክ አለው ቴሌግራም ላይ ሜላት ቁጥር ላከችልኝ ከአንድ እስከ 60 ምረጥ ብላ አንድ ጋር ላከችልኝ ቁጥር ያንን ቁጥር ዝም እየመረጥኩና ላኩኝ ለካ እነዛ ቁጥሮች በሙሉ ከአንድ እስከ 60 የተጻፈባቸው አክቲቪቲ አለ ቁጥር አንድን ከመረጥክ ለምሳሌ ፊልም ትጋብዘኛል ሊሆን ይችላል ሁለት ቁጥርን ከመረጥክ ራት ትጋብዘኛል ሊሆን ይችላል እንደዚህ ብሎ ለካ እዛ ቁጥር ላይ ያለውን የማድረግ ግዴታ አለበት ማለት ነው እንደ ጨዋታ ነው እና እኔ ደረሰኝ ምንድነው አንድነትን ፓርክ ታስጎብኘኛል የሚለው የመረጥኩት ቁጥር ለካ ረጅም ጊዜ ሆኖ ነበር ዛሬ ነገ እንሄዳለን ያ ልክ እየጣ ሲወጣ በቃ ያው ታያስኩ ማለት ነው ስለዚህ ውድቀን ልንጎበኝ ሄድን ይሄ ፎቶአችን የበዓል ቀን ነው እኔና ሜሪ ለዚህ ስቱዲዮ የበዓል ቀን የገና ይሁን የፋሲካ በዓል ድንቅ ልጆች ሁላችንም የበዓል ልብስ ለብሰን ድምቅ አድርገን ነበር የሰራነውና ካለቀ በኋላ ከክሩ ጋር ፎቶ ስነሳ ከሷም ጋር የተነሳነው ፎቶ ነው ይሄ ፎቶአችን ደግሞ ደብረ ሊባኖስ በጻድቁ በአቡነ ተክለ ሃይማኖት ገዳም ቤተክርስቲያን ግቢ ውስጥ የተነሳነው እኔ ህይወቴን የቀየሩት አቡነ ተክለ ሃይማኖት ናቸው እንደምታውቁት ልክ ደብረ ሊባኖስ እግሬ ከረገጠ ጀምሮ ሙሉ ለሙሉ ህይወቴን ተቀይሯል ጻድቁ አቡነ ተክለ ሃይማኖትን በዚህ አጋጣሚ ክብር ምስጋና ይድረሳቸው አመሰግናቸዋለሁ አባቴ ናቸው እና ከሜላት ጋር ደብረ ሊባኖስ በተደጋጋሚ ለመሄድ ሞክረናልና አንድ ጊዜ በሄድንባቸው አጋጣሚዎች የተነሳነው ፎቶ ነው ይሄ ፎቶ በጣም ነው ደስ የሚለኝ የምወደው ፎቶ ነው
ግን አንደኛም ወንዶ ፎቶ ያደለ ማሳያችኋለሁ አንደኛም ወንዶ ይሄ ፎቶ ማለት አንቺ አንደበቶች የመጀመሪያ ቀን ኤፒሶዱን ሲጀምር ቫምዳ ሲኒማ ሜላት እንደማንኛውም ክሩ ባዛን አርጋ ቲሸርቷን ለብሳ የተሰጣትን ስራ ነው የምትሰራው እና ከስራ መልስ ስራ ካለቀ በኋላ ነው ፎቶ የተነሳ ነው ሜሊ በጣም ይገርመው ባህሪዋ በስራ ቦታ ፍጹም እንደኔ ፍቅረኛ አክት አድርጋ አታውቅም ይሄ ፎቶአችን የተነሳ ነው ጉራጌ ሀገር ነው የሚገርማችሁ በ2014 መስቀል ገብተን ነበር ጉራጌ ሀገርና እዛ ከቁጭ ብዬ ሰፈር ውስጥ ቪዲዮ እየተቀረጽኩ ያለ ከኋላ የመጣ ቀፍ አድርጋኝ የተነሳ ነው ፎቶ ነው ይሄ ፎቶ በጣም የሚያምር ፎቶ ነው ከመወዳቸው በጣም ከመወዳቸው ፎቶዎች አንዱ ነው አንደኛ ሞንዶ ፎቶ ግን ይሄ አይደለም አሳያችኋለሁ ይሄን ፎቶ የተነሳ ነው በአባታችን በቅዱስ ላሊበላ ህንጻ ቤተክርስቲያን አናት ነው ይሄን ፎቶ የተነሳ ነው በ ነጋሽ ሪዞርት ነው አሁን እንግዲህ ወደ መጨረሻውና በጣም ወደ ሞንዶ ፎቶ ነው መስታችሁ እኔና ሜላት በተለይ በተዋወቅንባቸው ጊዜያት የዛሬ 3 አመት አካባቢ ነው ይሄ ፎቶ እና የሰው ሰርግ ነው ተጠርተን ነበር አንድ ሰርግ ላይ ካሜራማኑ ዛ ሰርግ ላይ ፎቶውን አንስቶን ልኮልን ነው እግዚአብሔር ይስጠው ያው ሜላት ፊቷ ላይ እንደምታዩት ልጅ ነች እኔም እዚህ ጋር ያው ጩጬ ነኝ እና ለኔ በጣም ከኔና ከሜላት ፎቶዎች አንደኛ ምለውና ሞደው ፎቶ የፎቶ ነው እና እንግዲህ ሜላት ባለቤቴ ነች ሰዎች ብዙ ጊዜ ከትዳር አጋራቸው ጋር አብሮ መስራት ይከብዳቸዋል እኔ ግን አንዱ ትልቁ ኳሊቲዬ ስራና ሪሌሽንሺፕን ፍጹም ለይቼ ነው የማየው ከሜላት ጋር እንዴት ነው አብሮ መስራት ምናምን ይሉኛል አንዳንድ ሰዎች አብሮ መስራት ሲጀመር የሚገርማችሁ ነገር አንድ ቢሮ ሆነን ረጅም ሰዓት አንገናኝም በስብሰባና በቀረጻኔ የታጠርኩ ላይ እሷ ዲጂታል ነው ስራውን የምትሰራው ልክ ስብሰባ ላይ የዲጂታል ስብሰባ ላይ ነው የምንገናኘው እንጂ የመገናኘት እድላችን በጣም ሬር ነውና አንድ መስሪያ ቤት እንደምንሰራው አይደለም ተቋሙ አምብሬላው ጃንጥራው አንድ ሆነ እንጂ አንድ ቢሮ ቁጭ ብለን እየተያየን አይደለም ምን ብለው እና ባህሪን ስለተረዳችኝ እሷም ደግሞ ዲሲፕሊን ያላት ሰው ስለሆነች አብሮ መስራት ካሁን ድረስ አልከበደንም ከዚህ በኋላ ትዳር ራሱ የቻለ ሌላ ዓለም ነው ከባድ ዓለም ነው ትዳር ማናቀው ዓለም ነው በዚያ ከታሚ እግዚአብሔር አምላክ ትዳራችንን የተባረከ እንዲያደርግልን በጸሎታችሁ አስቡኝ እንግዲህ ውድ ባለቤቴ ሜላት ይችላል ስለዚህ በተመሳሳይ ምርት እንዳትታለሉ ለማለት ነው አመሰግናለሁ ሼ ከቤቱ በዚህ መልኩ ጀምሬዋለሁ እንዲህ አይነት እንደው ጠለቅ ያለ ሐሳቦችን በተለይ በተለያየ ጉዳይ ሰዎች እኔ ጋር ይደውላሉ እና እሺ ጨንቆይ ነው እስኪ ይሄን ጉዳይ ነው አውራኝ ምን ትላለህ እዚህ ላይ አንተ ሐሳብ ምንድነው ይላሉ ይጠይቁኛል በዚያ ጋጣም እንዲህ አይነት ጥያቄ ያላችሁ ሰዎች ቴሌግራም ላይ 0913610673 ላይ መደወል አይደለም አትደውሉ ሐሳባችሁን ጭንቀታችሁን በስርዓት ጻፉትና ቴሌግራም ላይ ላኩልኝ እስኪ ዶንኪቲው በ2015 ዓመተ ምህረት 10 ሚሊዮን ሰብስክራይበር ይገባልና 10 ሚሊዮን ሰብስክራይበር ይሄን 10 ሚሊዮን ሰብስክራይበር ለማድረስ ከፍተኛው ምናረገው ነገር ምንድነው 60% የዶንኪቲው ተመልካቾች ሁሌ ታያላችሁ ግን ሰብስክራይብ አላደረጋችሁም የሚመስላችሁ ብዙ ሰው አርጋለሁ ይለኛል መንገድ ላይ ሳገኝ ስልኩን ሲከፍት ግን አላረገም ስለዚህ ፕሮሰሱን አንድ ያሳያችኋለሁ ስክሪን ሪከርድ ያደርኩኝ በዚህ ፕሮሰስ አባካችሁ ዶንኪቲው ሰብስክራይብ አርጉልኝ ዶንኪቲው ብላችሁ ትጽፋላችሁ ዶንኪቲው እና እቺ ሎጎ አትመጣለች በዚህ መልኩ ሲመጣ ሆም ፔጁ ዶንኪቲው ቢላል ሰብስክራይብ የምትለው አጽሁፍ በቀይ ከሆነ የተጻፈችው እናንተ ሰብስክራይብ አላረጋችሁ ወይም ደንበኛ አልሆናችሁ ማለት ነው ስለዚህ በቀይ የተጻፈችው ሰብስክራይብ ክሊክ ሳረጋት ግሬ ከለር ፍዝዝ ትላለች ፈዛዛ ከለር ስትሆን ወይም ግሬ ከለር ከሆነች ወይም በነጭ ከለር ከተጻፈች በቃ ደንበኛ ሆኛለሁ ማለት ነው ከዛ ከጎኗ ሰብስክራይብድ ትልና ከጎኗ የደውል ምልክት ይመጣል የደውሉ ምልክት ሲጫነው 3 አማራጮች አሉት ከላይ ኦል ይላል ከመሃል ፐርሰናላይዝድ ይላል ከስር ነን ይላል ኦል ማለት ሁሉም የዶንኪቲው ቪዲዮዎች ይድረሱኝ ማለት ነው ስለዚህ ኦል የሚለውን እነካዋለሁ ከዛ በኋላ ሁሉም የዶንኪቲው ቪዲዮ ይደርሳችኋል ማለት ነው ከዛው ስር ደግሞ ኮሜዲያን ሸቱ ኦፊሻል የሚለው የኔ የዩቲዩብ ቻናል ተያይዞ ይመጣላችኋል እሱንም ሰብስክራይብ ነው በቀይ ከሆነ የተጻፈው ቀዩን ራሱን ሰብስክራይብ ነው ጽሁፉን ክሊክ ስታደርጉት ወደ ግሬነት ከተቀየረ ሰብስክራይብ አርጋችኋል ወይም ደንበኛ ሆናችኋል ማለት ነው ኦል የሚለውን መንካቱ ጥቅሙ ምንድነው የዶንኪቲው የምንሰራው ቪዲዮ በሙሉ አያመልጣችሁም ይመጣላችኋል ማለት ነው አለዛ ድንቅ ልጆች ብቻ ነው ይመጣላችሁ እኛ ግን ብዙ ማህበራዊ የበጎ አድራጎት ዶክመንተሪ ኢትዮጵያውያን ነን የአንድ ሰው ህይወት ፍቅር ይሻለናል የሚሉ ሮማንቲክ
አስተማሪ አዝናኝ በጣም የሚገራርሙ ሾዎች ነው መንሰራው በወር 16 ሾ ነው መንሰራው በነገራችን ላይ ሌላው ሰብስክራይብ ካረጋችሁ መታገኙት ጥቅም እንድነው በዚህ አመት ትልቅ ውድድሮች እናደርጋለን ውድድሮቹ ቀላል ውድድር ናቸው ለምሳሌ ዋን ውሃ የታሸገው ውሃ ግማሽ ሊትር ቶሎ ጠጥቶ በጨረሰ ሊሆን ይችላል እንደዚህ አይነት ቀላል ነገር አድርገን ግን ከ10 ሺህ ብር እስከ 500 ሺህ ብር ድረስ ሽልማት አዘጋጅተናል በቀጥታ በቼክ ወይም በቀጥታ በሞባይል ባንኪንግ ሽልማታችሁን ክፍያ ይፈጸምላችኋል ስለዚህ ይሄን ሽልማት ለማግኘት መስፈርቱ ምንድነው ሰብስክራይብ ሰዎችን ማስደረግ ነው እየዞራችሁ ሰዎችን ሰብስክራይብ ታስደርጉና ሰብስክራይብ ስታስደርጓቸው ከቻላችሁ አጭር ቪዲዮ የ10 ሰከንድ የ5 ሰከንድ ቪዲዮ ሰብስክራይብ ስታስደርጓቸው ቅረጹት በስልካችሁ አለዛ ደግሞ ስክሪንሾት እዚህ ስር በመታየት ቁጥር በ0938212020 ቴሌግራም ላይ ስክሪንሾት ያረጋችሁትን የ50 ሰው ይሁን የ100 ሰው ይሁን ብዛቱን ላኩልን ብዙ ሰው ሰብስክራይብ ያስደረገ ሰው ወዲያውኑ ይመረጣል መጥቶ ተወዳድሮ ሽልማቱን ይዞ ይሄዳል ማለት ነው ስለዚህ እናንተም ሰብስክራይብ ያስደረጋችሁ ተሸለሙ እኛም 10 ሚሊዮን ሰብስክራይበር ሞልተን እንሸለም ዩቲዩብ ይሸልማል ከዚህ በላይ አቀማግንተን ብዙ ስራ እንድንሰራ እግዚአብሔር ይርዳን ሰብስክራይብ ያደረጋችሁ ቆዩን እሺ ከቤቱ ተጀምሯል በዶንኪ ቲዩብም በኮሜዲያን ሸት ኦፊሻል ቲዩብም እየመጣው ፐርሰናል የግል ጉዳዮች ላይ አወራችኋለሁ በጣም ነው ማከብራችሁና ማመሰግናችሁ ውድ ቤተሰቦቼ በተለይ ልጆቼ የኢትዮጵያ ልጆች ጻናት እናንተ እንግዲህ ምን ነው ሸቱ ጀርባውን ብቻ አሳየህን ባለቤትህን ስላላችሁኝ ጥያቄያችሁን በማክበር ይኸው ፊቷን ማሳየቻችኋለሁ አመሰግናለሁ ደው